ሰላም ጤና ይስጥልኝ እንደምን ሰነበታችሁ። ዛሬ ደግሞ በአዲስ ስራ መጥቻለሁ። እንደዚህ እንደምታዩት የሚያምር የቱና ሳላድ ነው ዛሬ የምንሰራው። ያው እኔ ለዛሬ በጣም ቀለል ያለ ምሳ ለራሴ ሳዘጋጅ ለምን አላሳያችሁም ብዬ ይዤው መጥቻለሁኝ። ተወዱታላችሁ ብዬ ተስፋ አደርጋለሁ። እንደዚህ እንደምታዩት በጣም ያምራል። በጣም የሚጣፍጥ ሳላድ ነበረኛ በጣም ወደነው ተመግበነዋል። ስለዚህ አሁን ወደ አሰራሩ እንገባለን። እዚህ ጋር እንደምታዩት ሳላዱን የምሰራበት ግብአቶችን አዘጋጅቻለሁ። እዚህ ጋር የምታዩት ቱና ነው። እኔ የተጠቀምኩት የቱና አይነት ይሄኛውን ቱና ነው የተጠቀምኩት። ስለዚህ አንድ ካሮት አዘጋጅቻለሁ። ቲማቲም አለኝ፣ አቮካዶ፣ አፕል፣ የቃሪያ አይነቶች አሉ። ሳላዱ ራሱ ቅጠሉ አለ፣ ሽንኩርት አለኝ፣ ሎሚ አዘጋጅቻለሁ። ድሬሲንግም ሰራባቸውን ቅመማ ቅመሞችም አዘጋጅቻለሁ። እዚህ ጋር እንደምታዩት ድሬሲንግ የምሰራበት ቁንዶ በርበሬ፣ ብላክ ፔፐር፣ ጨው፣ ሚጥሚጣ። እኔ ሚጥሚጣ ወዳለሁ ሳላድ ላይ ሲደረግ። እናንተ ካልፈለጋችሁ ሚጥሚጣውን ማውጣት ይቻላል። ስለዚህ እንደዚህ ቀረብ አድርጌ ያሳየዋችሁ የተጠቀምኩበትን የቱና አይነት ከፈለጋችሁት ብዬ ነው። ስለዚህ አሁን ወደ ስራው እንገባለን። አብራችሁኝ ቆዩ። ያው ይሄ የሳላድ አይነት በጣም ለጤናችን በጣም ጥሩ ነው። በጣም ጥቅም አለው። ለጤናችን ቆንጆ ነው እና እናንተም ብትጠቀሙት መልካም ነው፣ ሞክሩት በሚለው ካሮቴን እንደዚህ በምታዩት መልኩ ፈቅፍቄዋለሁኝ። እኔ የተጠቀምኩት መፈቅፈቂያ ይሄኛው ነው። እናንተ የፈለጋችሁትን አይነት መፈቅፈቂያ መጠቀም ትችላላችሁ። ያው እኔ በዚህኛው ሳሳሳሳ አርጌ እንደመላጥም ስለሆነ ጥሩ አድርጎ ይፈቀፍቅልናል። ለዛ ነው ይሄኛውን የተጠቀምኩት። እናንተ በምትፈልጉት አይነት መፈቅፈቂያ በእጅ መክተፍም ይቻላል። በቢላዋ ቀጠን ቀጠን አድርጋችሁ ከትፋችሁ መጨመር ይቻላል። ካሮታችንን ቀቅላችሁ መጨመርም ይቻላል። ምንም ጠበስ ጠበስም ተደርጎ ቢደረግ ይጣፍጣል ሳላዱ። ስለዚህ እኔ ግን ለዛሬ እንደዚህ ነው የተጠቀምኩት። እንደዚህ እንደምታዩት ያምራል ከለሩ። ያው ካሮቱ ቆንጆ ነው። ስለዚህ አሁን ሌሎቹን ደግሞ ወደ መከታተፍ እንገባለን። በድጋሚ አብራችሁን ቆዩ። ይሄ የሳላድ አይነት እንዳልኳችሁ ለጤና ጠቃሚ ነው። ሰውነታችንን ክብደታችንን ለመቀነስ ክብደታችንን መቀነስ የምንፈልግ ሰዎች ካለን እንደዚህ አይነት ሳላዶችን ብንጠቀም በጣም ጥሩ ነው ብዬ መክራችኋለሁ። እኔ በጣም ጠቅሞኛል። ራሴ ክብደቴን ለመቀነስ ስሞክር በጣም ነው የጠቀመኝ ይሄ የሳላድ አይነት። ሳላድ ከቱና ጋር በጣም ቆንጆ ነው። ፖርሽናችንን ሳናበዛ ትንሽ አነስ እያደረገን ሳላድም ስለሆነ ብዙም ጊዜ ብንበለው በጣም ጤናማ ነውና ስለዚህ ጥሩ ነው፣ ተጠቀሙት። እኔ የተጠቀምኩት የቲማቲም አይነት ይሄኛውን ነው። እናንተ ትናንሹን ግሬፕ ቶሜቶ መጠቀም ይቻላል። እኔ የነበረኝ ይሄኛው ስለሆነ ነው። እዚህ ጋር እንደምነግራችሁ ያው ያለኝን ቤቴ ያለኝን የነበሩኝን አትክልቶችና ቬጅቴብሎች ነው የተጠቀምኩት። እናንተም በቤታችሁ ያላችሁን ቬጅቴብል እና ፍሩት አርጋችሁ ሳላዱን ማዘጋጀት ይቻላል። ምንም ያን ያህል እንትን የለውም። ይሄኛው ለምን ይቀራል ምናምን የሚባል የግብአት አይነት የለውም ማለት ነው። መጨመር መቀነስ ይቻላል። እኔ እንደዚህ የተጠቀምኩት የቃሪያ አይነት እነዚህን ነው። የሚያቃጥለውን ቃሪያ ለዛሬ አልጨምርም። እኔ ለልጆቹም ጭምር ሳላዱን ስለማዘጋጀው። እናንተ ያኛውን የሚያቃጥለውን ቃሪያ መጨመር ትችላላችሁ። እነዚህ ግን ለከለርም ጥቅማቸውም ጥሩ ስለሆነ እኔ ለዛሬ እነዚህን ጨምሬ ሳላዴን እየሰራው ነው የምገኘው። ያው እዚህ ጋር እንደምታዩት የምንጨምረው አፕል አለው፣ አቮካዶ አለው እና አፕል እና አቮካዶም የራሳቸው የሆነ ለዌት ሎስ የሚጠቅም እንትን አላቸው። ስለዚህ እነሱን መጠቀማችን ጥሩ ነው። ያው ብዙ ሰው እንደምታውቁት እንግዲህ አቮካዶም ጥሩ ነው ለዌት ሎስ። አፕልም ጥቅማቸውን እንግዲህ ጎግል አርጋችሁ ማየት ትችላላችሁ። በጣም ነው የሚጠቅሙት። እኔ በጣም ብዙ ፓውንድ ነው የቀነስኩት ክብደቴን እና እንደሱ ክብደቴን ለመቀነስ ሞከር ያልሞከርኩት ነገር አልነበረም እና እንደዚህ ሳላዶች ግን ጠቅመውኛል። ቬጅቴብል እና ፍሩት መጠቀም በጣም ጥሩ ነው። እናንተም አዘወትራችሁ ፍሩት ቬጅቴብል ተጠቀሙ። ቆንጆ ነው። ያው እኔ ካለኝ ከልምድ አንጻር ማለት ነው የምነግራችሁ።
ስለዚህ ሽንኩርቴን እኔ እንደዚህ ጎረድ አድርጌ ከትፌዋለሁ። እናንተ በፈለጋችሁት አይነት መልኩ እኔ እንደዚህ ሽሪምሪ በሚባለው አከታተፍ ከትፌዋለሁ። አድቅቆ መጨመርም ይቻላል። ሽንኩርቱን እንደ ራሳችሁ እንደ ፍላጎታችሁ ነው። ሁሉ ጊዜ እንደምላችሁ ያው አከታተፉ ምንም እንትን የለውም። ዋናው ነገር ሳላዱን ሰርተን መመገባችን ላይ ስለሆነ አሰራር እንደ ቤታችን ነው ለማለት ፈልጌ ነው። እና እንደዚህ አድርገን ስንቀላቅለው እንደምታዩት ከለሩ ራሱ በጣም ነው የሚያምረው፣ ቆንጆ ነው። እዚህ ጋር እኔ አንድ አፕል ተጠቅሜ ያለው አፕሉን ያው ከነቆዳው ነው የምንጨምረው። እኔ በደንብ አጥቤዋለሁ። ያው አሁን ጊዜው አስፈሪ ስለሆነ በደንብ ቤታችን ሁላችንም እንዴት እንደምናጸዳ እናውቃለን ፍሩታችንን። ስለዚህ እኔ በደንብ አጥቤዋለሁ፣ ዝፍዝፍ አድርጌ ሁሉንም ነገር በደንብ ታጥቦ ተዘጋጅቶ የነበረ ስለሆነ ነው ብድግ ያረኩ የከተፍኩ ያለሁት። እና እንደዚህ በምታዩት መልኩ ከላይ አንድ አቮካዶ ጨምሬበታለሁ። በጣም የሚያምር ከለር አለው። ሳላዳችን ያምራል። እና ከትፌ ጨርሻለሁ። አሁን የሚቀረን ድሬሲንጋችንን ማዘጋጀት ነው። እኔ ድሬሲንግ ቤቴ ነው ማዘጋጀው። እናንተ የታሸገ ድሬሲንግ መጠቀም ይቻላል፣ የሚገዛውን። ያው እኔ ሁሉ ጊዜ ቤት አዘጋጅቼ ነው የምጠቀመውና ለዛ ነው የታሸገ ነገር ብዙም መጠቀም ለጤናም ጥሩ አይደለም ብዬ ስለማስብ በራሴ ስለዚህ እንደዚህ በምታዩት ከለሩ በጣም ያምራል። ቆንጆ ሆኖ ነው የተከተፈው። ስለዚህ አሁን ድሬሲንጋችንን እናዘጋጃለን። በድጋሚ አብራችሁን ቆዩ። ያው ቀደም እንደነገርኳችሁ የድሬሲንግ የምጠቀምባቸው የተወሰኑ ቅመማ ቅመሞችን ያዘጋጀሁት። ቱናው እንደዚህ አጥቤው ተንጠፍጥፎ ድርቅ ብሏል እንደምታዩት። በኋላ በማንኪያ ፍርፍር አድርገን ሳላዳችን ላይ እንጨምረዋለን መጨረሻ ላይ። ስለዚህ እኔ ለድሬሲንጉ የምጠቀመው የነጭ ሽንኩርት ፓውደር፣ ብላክ ፔፐር፣ ጨውና ሚጥሚጣ ነው የምጠቀመው። ሚጥሚጣ መተው ይቻላል ካልፈለጋችሁ። እኔ ስለምወድ ነው ሚጥሚጣ የጨመርኩበት። እና እናንተ ሌላ የምትፈልጉትን አይነት ለድሬሲንግ የምትወዱትን ቅመም መጨመር ይቻላል። ምንም እንትን የለውም። እኔ የፈለኩትንና ለጊዜው የነበረኝን ነው ያደረኩት። እና ሎሚ ነው የምጨምረው። እናንተ ቬኒገር መጨመር ይቻላል። እኔ ቬኒገር ብዙም ሳላድ ላይ አልወድም፣ ለዛ ነው የማልጨምረው። ሎሚ ሲሆን ጣሙን እወደዋለሁኝ እኔ የሳላዱን ሎሚው ሲኖረው። እና በእንዲህ መልኩ እዚህ ጋር ዘይት እኔ የኦርጋኒክ ኤክስትራ ቨርጂን ኦሊቭ ኦይል ነው የተጠቀምኩት። እንግዲህ ለሳላድ እናንተ ቤታችሁ መጠቀም የምትፈልጉትን የምትወዱትን አይነት ዘይት መጠቀም ይቻላል። እኔ ግን ለዛሬ የነበረኝ ኦሊቭ ኦይል ነው። ሁሌም ሳላድ ስሰራ የምጠቀመው ኦሊቭ ኦይል ነው። ለጤናም ጥሩ ነው። ጤናማ የሆነ ዘይት ስለሆነ ይህን ብትጠቀሙ ጥሩ ነው። ኦሊቭ ብታደርጉ በሳላዳችሁን ስትሰሩ። ያው ክብደት ለመቀነስም ስንፈልግ ብዙ ጤናማ የሆኑ ዘይቶችን መመገብ ይመከራል። እና እኔ እንደዚህ ሎሚ ያለኝ እሱን ጨምቄ ድሬሲንግ ላይ ጨምርበታለሁ። አሁን እንደዚህ እንደምታዩት ሎሚውን ጨምሬበት ተመልሻለሁኝ። ሳላዳችንን ወደ ሳህን እንገለብጠውና አገናኝተን ድሬሲንጋችንን አድርገን ስራችንን እየጨረስን ነው አሁንና እኔ ሳህኑን ቀይሬዋለሁ፣ በሰርቪስ ላይ አድርጌዋለሁ። በጣም ያምራል ከለሩ እንደምታዩት ቆንጆ ነው። እንደዚህ ቱናውንም ከተፍ አድርጌው
በማንኪያ ፍርፍር አድርጌዋለሁ። መክተፍ ሳይሆን መፈርፈር ነው ያደረኩት። ስለዚህ እሱን ከላይ በትነውና ድሬሲንጋችንን አድርገን ሳላዳችን እንደዚህ የሚያምር ቆንጆ ሳላድ ጤናማ ሰርተን ጨረስን ማለት አይደል? ያው ተወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ እናንተም ሰርታችሁ ሞክሩት። እንደዚህ እየሰራችሁ አንዳንዴ ቀለል ያለ ለምሳ ለእራት ይሆናል። እኔ ለምሳ ነው የተጠቀምኩት ለዛሬ። እንግዲህ በቀጣይ ደግሞ ሌሎች እንደዚህ ሰውነቴን ለመቀነስ ሞክር የጠቀሙኝን አንዳንድ የምግብ አይነቶች ይዤላችሁ እመጣለሁ። አሁን እንደዚህ ቱናችንን ከጨመርን በኋላ ድሬሲንጋችንን ከላይ እናፈስበታለን። ያው እንደኔ እንደዚህ ቅጠላ ቅጠል የምትወዱ ከሆነ ትወዱታላችሁ ብዬ ተስፋ አደርጋለሁ። እዚህ ላይ ያው ኩከምበር መጨመር ይቻላል። ያላችሁን የምትፈልጉትን ኩከምበርም ጥሩ ነው ለዌት ሎስ፣ እሱ ማድረግ ይቻላል ሳላዳችሁ ላይ። እኔ እንደነገርኳችሁ ያለኝን በቤቴ የነበረኝን ነው የተጠቀምኩት። ስለዚህ እናንተ ደግሞ ቤታችሁ እሱም ካላችሁ ጨምራችሁ ሳላዳችሁን ሰርታችሁ መመገብ ይቻላል። እኔ እንደምታዩት እንደዚህ በሚያምር መልኩ ጨርሻለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ ሆኑ። ደወሉን በመጫን አዲስ ቪዲዮ ስለቅ እንዲደርሳችሁ ቶሎ ይሆናል። አብራችሁኝ የነበራችሁትን ደግሞ ከልብ አመሰግናለሁ። ያው በቀጣይ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ለዛሬ ግን እንደዚህ የሚያምር ሳላድ ሰርቼ ጨርሻለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ሁኑ። ሰላም ቆዩኝ።